سلام ناتنا بيالا تشوبت علم دار تشاهلو يهون اللاتشو بزاري فيديو لاي بطياك اتشو مسارات جيغ تاكامي اصاب يجي اللاتشو متكيانو اباك اتشو يسايت منصر كمتاك اما اتشو بفيت النزهين عرات مسارتاوي نگروج بدنب ترادو تغنزبو ابزان يو سولي يتفتر لالو يسايت منصر يتتاكامو يتفتر لالو يبالت لچگرو مباباس اينا كبابي يتفتر لالو ابزان يوچ مسارتاوي چگروج وان نيا مكنياتوچ النزيناچو النزيهن نگروچ ماوك لتفتر باچو رجم رقات يالن نگر مايت مچگر بكمنا اسمو مايوپيا تبلو لميتراونا اچر رقات يالن نگر مايت مچگر بكمنا اسمو هايپر اوپيا تبلو كميتراو يعني چگر گا تگالتاچو يين چگر بفطنت لماستكاكل كف سيلم يسايت منصر يمتتقمو بتن دگگموش لماسكرت النزيهن ارات نگروچ ماوكنا مردات چگ بتام اسفلاگي نو እባካችሁ ይህ ቪዲዮ በውስጡ የብዙ ሰዎችን ጤና ማስተካከል መቀየር የሚችል ሐሳቦችን ይዟልና ሁላችንም በቅንነት ይህን ቪዲዮ ሼር እናድርገው ቪዲዮውን ላይክ ማድረጋችሁንም አትዘንጉ ይላችሁ መጣውት መልካም ምክር ነውና ላይክ በማድረግ ደግሞ በቅንነት እንድታበረታቱን በዚህ አጋጣሚ በትህትና ጠይቃችኋለሁ ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ ባላለው ቻናሌን ሰብስክራይብ በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በመለቃቸው ትምርቶች የራሱንና የቤተሰቡን ጤና ይጠብቁ አንደኛው የሳይት መንጽር ከመጠቀማችሁ በፊት ማድረግ የሌለባችሁ ነገር በምንም አይነት ሁኔታ መንጽር የሚሸጡበት ያይን ሳይት መንጽር የሚሸጥበት ቦታ ሄዳችሁ አይናችሁን ቼክ አድርጋችሁ እነሱ በሚነግሯችሁ ሪፍራክቲቭ ኢረር ተነስተታችሁ እነሱ በሚነግራችሁ ሌንስ መጠን በምንም አይነት መንገድ የሳይት መንጽር እንዳትጠቀሙ ሪፍራክቲቭ ኢረር ምንድነው ሪፍራክቲቭ ኢረርን በቀላሉ ለማስረዳት እንዲረዳኝ እንዴት መስለን በአይናችን አማካኝነት እንደምናይ እንደምንመለከት ቀለል ያለ ማብራሪያን ልስጣችሁ መጀመሪያ አንድ ሰው በአይኑ የሆነ ነገር ሲመለከት መስል ሲመለከት ከዛ መስል ከሚመለከተው ነገር ላይት ብርሃን በኮርኒያ አማካኝነት ኮርኒያ አይናችን እላይ ላይ ያለ ትራንስፓረንት የሆነ ላየር ነው ብርሃንን የሚያስተላልፍ ላየር ነው በኮርኒያ አማካኝነት ወደ ውስጥ ይገባል በመቀጠል ከኮርኒያ pupils ተብሎ የሚጠሩ አይናችን ላይ ጥቁሩ አይናችን ክፍል የሚታየው pupils ነው የሚባለው በሱ በማለፍ በሌንስ ያልፍና ሬትና ጋር ይደርሳል ሬትና ላይ በሚሊየን የሚቆጠሩ ፎቶ ሪሴፕተርስ አሉ እነዚህ ፎቶ ሪሴፕተርስ የመጣውን ብርሃን ወደ ኤሌክትሪካል ሲግናል በመቀየር በኦፕቲክ ነርቭ አማካኝነት ወደ አይምሮአችን ይልካሉ አይምሮአችን በመቀጠል ይሄን የመጣውን ኤሌክትሪካል ሲግናል በመተርጎም ምስል ማየት እንድንችል ይረዳናል አንድ ሰው ይሄ የመጣው ከላይ በተቀስኩት መንገድ አልፎ ሬትና ላይ የመጣው ብርሃን በተገቢው መንገድ ሬትና ላይ ፎከስ ማድረግ ሳይችል ሲቀር የሚፈጠር ችግር ነው ረጅም ርቀት ላይ ያለ ነገር ማየት መቸገር አጭር ርቀት ላይ ያለ ነገር ማየት መቸገር ነው የመሳሰሉ ያን ችግሮች አብዛኞቹ መሰረታዊ ምክንያቱ ይሄ ነው አሁን እዚ ሬትና ላይ ላይት ብርሃን ፎከስ ማድረግ ያልቻለበትን መንገድ በረምበር በቫልዩ በቁጥር መቀየር سنፈልግ በዚህ ያህል መንገድ በዚህ ያህል መንገድ ፎከስ ማድረግ አልቻለም ሚለውን ማውቅ ምንችለው ይን ማውቅ መረዳት ምንችለው በሪፍራክቲቭ ኢረር አማካኝነት ነው የተፈጠረውን ሬትና ላይ ብርሃን ፎከስ ማድረግ አለመቻሉን በረምበር سنገልጸው ሴተቱን ችግሩን በረምበር በቁጥር سنገልጸው ሪፍራክቲቭ ኢረር ተብሎ ይጠራል ይህ ሪፍራክቲቭ ኢረር የራሱ ዩኒት አለው ለምሳሌ ቁመት በሜትር እንደሚለካው ይሄ ተፈጠረው ሪፍራክቲቭ ኢረር ደግሞ የሚለካበት የራሱ መለኪያ አለው ይህ መለኪያ ዳዮፕተር ተብሎ ይጠራል አንድ ሰው ረጅም ርቀት ያለ ነገር ማየት ያለመቻል ችግር አጋጥሞታል አጭር ርቀት ያለ ነገር ማየት ያለመቻል ችግር አጋጥሞታል ማለት የምንችለው ከዚ ቁጥር ከዚ ቫልዩ ተነስተን ነው ይህ ቁጥር የዚ ቫልዩ ኔጌቲቭ positive ሊሆን ይችላል ለምሳሌ አንድ ሰው ሪፍራክቲቭ ኢረሩ ኔጌቲቭ 0.5 ሲሆን ቀላል ረጅም ርቀት ያለ ነገር የማየት ችግር አጋጥሞታል ማለት እንችላለን ማዮፒያ ተብሎ የሚጠራው በተመሳሳይ መንገድ positive 0.5 ሲሆን ሃይፐርኦፒያ ተብሎ የሚጠራው አጭር ርቀት ያለ ነገር የማየት ችግር አጋጥሞታል ማለት እንችላለን አሁን አንድ ሰው ባይን ዙሪያ ስፔሻላይዝድ ያደረገ ህክምና ባለሙያ ጋር ሄዶ አይኑን ቼክ ሲደረግና የሳይት መነጽር የሚሸጡ ሾፖች ጋር ሄዶ አይኑን ቼክ ሲደረግ በመሃል ያለው የዚህ የሪፍራክቲቭ
ኢረር የነምበሩ ልዩነት እስከ 40% ይደርሳል። ይህ ሪፍራክቲቭ ኢረር የሚነግረን የመጣው ብርሃን ሪትና ላይ ፎከስ ለማድረግ በምን ያህል መጠን እየተቸገረ እንደሆነ ለማወቅ እንድንችል ነው። ይህን ስናውቅ በመቀጠል የተፈጠረውን ይህን ችግር ለማስተካከል ደግሞ ሌንስ እንጠቀማለን። አንድ ሰው ኔጌቲቭ 0.5 ማዮፒያ ተብሎ የሚጠራው ረጅም ርቀት ያለን ነገር የማየት ችግር አጋጥሞታል ስንል ይህን ለማስተካከል የሌንሱ ስትሬንግዝ የሌንሱ አቅም ኔጌቲቭ 0.5 የሆነ የሳይት መነጽር ይታዘዝለታል። በእንዲህ አይነት መንገድ የተፈጠረውን ረጅም ርቀት ላይ ያለን ነገር የማየት ችግር ማስተካከል የሚችልበት መንገድ አለ። አንድ ሰው ግን ዝም ብሎ ሾፕ የሳይት መነጽር የሚሸጥበት ቦታ ላይ ሄዶ አይኑን ቼክ አድርጎ ከዛ ሚታዘዝለትን የሳይት መነጽር በሚጠቀምበት ጊዜ ትክክል ያልሆነ የሳይት መነጽር ሌንስን የመጠቀም እድሉ እጅግ በጣም ከፍተኛ ነው። ቀደም እንዳልኳችሁ ትክክለኛ በአይን ላይ ስፔሻላይዝድ ያደረገ ህክምና ባለሙያ ጋር ሄዳችሁ ቼክ ስትደረጉና የሳይት መነጽር የሚሸጡ ሾፖች ጋር ሱቆች ጋር ሄዳችሁ ቼክ ስትደረጉ በመሃል ያለው የሌንስ ልዩነት እስከ 40% የሚደርስ ነው። አንድ ሰው ሌንሱ ትክክል ያልሆነ በ40% ትክክል ያልሆነ መነጽር የመጠቀም እድሉ እጅግ በጣም ከፍተኛ ነው። ዝም ብሎ ሾፕ ጋር ሄዶ የሳይት መነጽር የሚሸጡ ሱቆች ጋር ሄዶ ተመርምሮ ይሄን መነጽር ሲጠቀም ይህ ማለት ምን ማለት ነው? አንድ ሰው በ40% ትክክል ያልሆነ የሳይት መነጽር ሌንስ በሚጠቀምበት ጊዜ አንደኛ የተፈጠረው ረጅም ርቀት ያለን ነገር የማየት ችግሩ የመባባስ እድሉ እጅግ በጣም ከፍተኛ ነው። እየተጠቀመው ያለው የሳይት መነጽር ይሄን ነገር የማስተካከል እድሉ በጣም በጣም አነሳ ነው። ሁለተኛ ከዛም በተጨማሪ አስቶፒያ ተብሎ ለሚጠራው ሲምፕተምስ ምልክት ነው። ለዚህ አይን አካባቢ ለሚፈጠር ችግር የማጋለጥ እድሉም ከፍተኛ ነው። አስቶፒያ ተብሎ የሚጠራው አይን አካባቢ የሚፈጠር መድከም፣ አንድ ነገር ላይ ፎከስ አድርጎ ለማየት መቸገር፣ አይን አካባቢ ማቃጠል፣ ተመሳሳይ አይነት ሁኔታዎች በቀላሉ ሊከሰትበት ይችላል። ሌላው አስቸጋሪ ነገር ይህ ግለሰብ በቀጣይ ትክክለኛ የአይን ምርመራ አድርጎ ትክክለኛ ሌንሱን አውቆ የሳይት መነጽር በሚጠቀምበት ጊዜ ይህ የሳይት መነጽር የተፈጠረውን የረጅም ርቀት ችግር የማስተካከል አቅሙ እጅግ በጣም አናሳ ነው። ሁለተኛ አንድ ሰው ስፔሻላይዝድ በአይን ዙሪያ ስፔሻላይዝድ ያደረገ ህክምና ባለሙያ ጋር ሄዶ ምርመራ ካደረገ በኋላ ለምሳሌ -0.5 ማዮፒያ ተብሎ የሚጠራው ረጅም ርቀት ያለን ነገር የማየት ችግር እንዳጋጠመው ተነግሮት የሳይት መነጽሩ ሌንሱ -0.5 የሆነ እንዲጠቀም ሲታዘዝ አንድ ደረጃ ዝቅ ያለ የሳይት መነጽር ቢጠቀም እጅግ በጣም አስፈላጊ ነው። ይህ ማለትን ማለት ነው -0.5 ከታዘዘላችሁ -0.25 የሳይት መነጽር ብትጠቀሙ እጅግ በጣም ተመራጭ ነው። ለምንድን ነው? አይናችን በቀን ተቀን በሳምንታት በወራት ውስጥ ያለው የሳይት ልዩነት ከፍተኛ ነው። ለምሳሌ አንድ ሰው አንድ ቀን በጣም ተጨናንቆ ውጥረት ውስጥ ገብቶ የሳይት መጠኑ -0.5 ማዮፒያ ሊሆን ይችላል። በመቀጠል በቀጣይ ቀን ደግሞ ሪላክስ ሆኖ በጣም ዘና ብሎ ባለበት ሁኔታ ላይ ምርመራ ቢያደርግ ምናልባት ከዛ ከፍ ያለ የሳይት መጠን ሊኖረው ይችላል። ከዛም የተነሳ ሁልጊዜም ከታዘዘላችሁ የሌንስ መጠን አንድ ደረጃ ዝቅ ብሎ መጠቀም አይናችሁ በተሻለ አቅም የተፈጠረውን ረጅም ርቀት ያለን የማየት ችግር ለማስተካከልና በራሱ አጀስት ለማድረግ ከፍተኛ ሁኔታና እድልን ይፈጥራል። ሶስተኛ ቤታችሁ ላይ ቀላል የሆነ አይ ሳይት ቻርት ለጥፉና ሁልጊዜ በሳምንት 2-3 ቀን የአይናችሁን የማየት አቅም ቼክ አድርጉ። ይህ በከፍተኛ ደረጃ ሌንሳችሁንም መሰላችሁንም ያግዛችኋል። አይ ሳይት ቻርት በቀላሉ ኦንላይን መግዛት ትችላላችሁ። በሳምንት ውስጥ 2-3 ቀን ከተለያየ ዲስታንስ ከተለያየ ርቀት ላይ የአይናችሁን የማየት አቅም ሁልጊዜ ቼክ ማድረግ በከፍተኛ ደረጃ እያያችሁ ያላችሁ ለውጥ ለማየትና ቀለል ያሉ እንቅስቃሴዎችን የአይን ኤክሰርሳይሶችን ለማድረግ ያግዛችኋል። አራተኛ ሁልጊዜም ስትተኙ ጨለማ ክፍል ውስጥ ተኙ። ጨለማ ክፍል ውስጥ መተኛት በከፍተኛ ደረጃ መላው ሰውነታችን ላይ አይናችን ላይ ጨምሮ የሚካሄደውን አውት ኦፍ ጂ ተብሎ የሚጠራውን ህዋሳቶች የሞቱ ህዋሳት ወደ አዲስ ህዋሳት የሚተኩበት አይናችን አካባቢ ያሉ ሌንሶች ህዋሳቶች ራሳቸውን የሚያድሱበትን ይህን ስርዓት በከፍተኛ ደረጃና በተሻለ ሁኔታ ማካሄድ እንዲችሉ ያግዛል። ሁልጊዜም ቢሆን ስትተኙ ጨለማ ክፍል ውስጥ ተኙ። በተለይ ደግሞ ለህፃናት ጨለማ ክፍል ውስጥ መተኛት እጅግ በጣም አስፈላጊ ነው። ጨለማ ክፍል ውስጥ የሚተኙ ህጻናቶች በጊዜ ሂደት አይን አካባቢ ለሚፈጠር የተለያዩ ሳይት ችግሮች የመጋለጥ እድላቸው
በከፍተኛ ደረጃ ይቀንሳል። ብርሃን ያለ ክፍል ውስጥ የሚተኙ ህጻናቶች በተለያየ ሁኔታ አይናቸው ላይ የሚፈጠሩ ሳይት ችግሮች የመጋለጥ እድላቸው በ52% ከፍተኛ ነው። በዛሬው ቪዲዮ ላይ ጠቃሚ ሐሳቦችን ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ የአይን ሳይትን ለማስተካከል የሚረዱ ቀለል ያሉ ኤክሰርሳይዞችን የአይን እንቅስቃሴዎችን ይዤላችሁ መጣ ይሆናል። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜውንላችሁ ባይ።